በሀገራችን ጥንታዊ ታሪክ ካላቸው የሙያ ዘርፎች አንዱ ነው። ንግድ በባህሪው በአቅራቢና ፈላጊ ወገኖች መካከል በስምምነት የሚከወን ሲሆን ክንዋኔው በስምምነት ሲቋጭ በሁለቱ ወገኖች መካከል ግብይት ተፈጸመ ይባላል። ንግድ ሲታሰብ ትርፍ ወይም ወረት ደግሞ አብሮ ይታሰባል። በተለይ የሸቀጦች ንግድ ዘርፍ ሲነሳ በዓለም ደረጃ የሚታወቁት ከአምራቹ ቀጥሎ ያሉት ጅምላ አቅራቢዎች፣ አከፋፋዮች፣ ቸርቻሪዎች እያለ ገበያ ሰንሰለት ላይ ያሉትን ነጋዴዎች ሁሉ የሚያካትት ነው። በሸቀጥ ንግድ ዘርፍ የጅምላና የችርቻሮ ነጋዴዎች ዋነኛዎቹ ተዋናዮች ሲሆኑ በሀገራችን የዘመናዊ ንግድ ከተጀመረ አንስቶ እስከ ዛሬ በነበሩት መንግስታት ዘርፉን ከውጭ ገበያ ከለላ ተደርጎለት ቆይቷል። በዛሬው ዝግጅታችን ሰሞኑን የጅምላና የችርቻሮ ንግድ ለውጭ ገበያ ክፍት እንዲሆን የሚፈቅድ መመሪያ መውጣቱ ብዙዎችን እያነጋገረ ይገኛል። እኛም ስለ መመሪያው ትንሽ በመዳሰስ ለሀገራችን ነጋዴዎች ያለውን እንደምታ ለመቃኘት እንሞክራለን። በሀገራችን በ1952 ዓ.ም የንግድ ሕግ ወጥቶ ላለፉት 6 አስርተ ዓመታት እየተሰራበት ይገኛል። ሕጉ በርካታ ሕጸጾች ያሉትና የንግዱ አንቀሳቃሽ ሞተር የሆነውን የንግዱን ማህበረሰብ እንደ ልብ እንዳይንቀሳቀስና እንዳይሰራ ማነቆዎች የሚበዙበት እንደሆነ በብዙዎች ሲተች የኖረ ነው። ለመሆኑ ሸማቹን እንዲሁም ሀገርን በሚጠቅም መልኩ ለማካሄድ ከሚወጡ ደጋፊ ሕጎች መካከል ከሰሞኑ የችርቻሮም ሆነ የጅምላ ንግድ ላይ የውጭ ባለሀብቶች እንዲሳተፉ የተፈቀደበት አዲሱ አዋጅ ምንነት የአዲስ ቻምበር የግልግል ተቋም ዳይሬክተር አቶ ዮሐንስ ወልደ ገብርኤልን ጠይቀናቸው ነበር። አሁን እንደዚህ አይነቱን ነገር ክፍት እናደርገዋለን ተብሎ ሲባል አስተሳሰቡ ከፍተኛ ወረት ያለው ኢትዮጵያ ታዋጣኛለች፣ እዚህ አገልግሎት እቃዎችን፣ የእርሻ ምርቶችን፣ የኢንዱስትሪ ምርቶችን እያመረትን ወደ ውጭ ሀገር እንልካለን፣ ከዛ ደግሞ ከውጭ ሀገር ደግሞ የሚያስፈልገው ነገር እናስመጣለን ያስመጡልናል በሚል አስተሳሰብ ሊሆን ይችላል። በዚህ መልኩ ሊመጡ የሚችሉ ይኖራሉ ብለን እንገምታለን። ይሄ ጥሩ አስተሳሰብ ነው። ነገር ግን ሁለት ነገሮች እዚህ ላይ ማየት ይገባላል። እንግዲህ አንድ አገር ሊበለጽግ ኢኮኖሚው ሊያድግ የሚችለው በመጀመሪያ ደረጃ በራሱ ዜጎች ምርታማነት ላይ ተስፋ መጣል መቻል ይኖርበታል። ራሳቸው ዜጎች አገራችን ያለውን ሀብት እስከ መጨረሻው የመጠቀም የማምረት ምርቶቹን በጥራት ወደ ውጭ ሀገር የመላክ አስፈላጊውን ግብአት ደግሞ ከውጭ ሀገር የማስመጣት አቅም የማሳደግ ላይ መሰራት ይገባዋል። አሁን ያለፉት 30 ዓመታት ከዚህ ከፖሊሲ የምንረዳው ያ ሁሉ ከለላ ቢደረግም ያ ሁሉ ገደብ ቢፈጠርም በተፈለገው መጠን ምርታማነት አልጨመረም ማለት ነው። እዚህ ሀገር በቀደሙት ዓመታት እስከ አብዮቱ መምጣት ድረስ በሀገራችን የውጭ ኩባንያዎች በጅምላና በችርቻሮ ብቻ ሳይሆን በላኪነት፣ በአስመጭነት፣ በዋና ወኪልነት ንግድ ዘርፍ የውጭ ሀገር ዜጎች ተሰማርተው እንደነበርና በሀገራችን የተለመደ እንደነበረ የሚናገሩት አቶ ዮሐንስ አሁንም የተለየ እንግዳ ነገር አይፈጠርም ባይ ናቸው። ነገር ግን ከ50 ዓመታት በላይ በመንግስት ከለላ ተደርጎለት የቆየው የሀገራችን ነጋዴዎች በዚህ የፖሊሲ ለውጥ እንግዳ እንደሚሆንባቸው ይጠበቃል። በዚህ ሂደት ውስጥ በርካታ ተግዳሮቶች ሊከሰቱ ይችላሉ። ፖሊሲው የወጣው በሀገሪቱ የሚታየውን ከፍተኛ የውጭ ምንዛሬ ችግር ለመቅረፍ እንደሆነም ይታሰባል። ነገር ግን በትልቁ የሚጠቀሰው ምክንያት ላለፉት 30 ዓመታት በላይ የንግድ ስርዓታችንን ባለማዘመናችንና የግሉን ዘርፍ አቅምና ተወዳዳሪነት በዓለም ገበያ ልክ አለማሳደጋችን ነው። ይህም ደግሞ የውጭ ምንዛሬ ማመንጨትና ሁነኛ የንግድ ሚዛናችንን ማስጠበቅ አለመቻላችንን አስከትሏል። የውጭ ኩባንያዎች መምጣታቸው ለሀገራችን ነጋዴዎች ስጋት ብቻ ሳይሆን መልካም እድሎችም አለው ይላሉ። ነገር ግን የውጭ ኩባንያዎች አማካኝነት ኢኮኖሚያችን ያድጋል ተብሎ አይታሰብም። ይልቅስ የሀገራችን እድገት መሰረቱ የራሳችን ነጋዴ ነው ይላሉ አቶ ዮሐንስ። የሀገራችን ነጋዴዎች ተወዳዳሪነታቸው ከጊዜ ወደ ጊዜ ጨምሮ የሀገራችንን ምርቶች
በጥራት በብዛት ወደ ውጭ ሀገር በመላክ የከፍተኛ የውጭ ምንዛሪ ለሀገር አምጥተው ራሳቸው ተጠቃሚ የሆኑበት ሁኔታ አይደለም እየተፈጠረ ያለው። ይልቁን ከሀገራችን የውጭ ንግድ አንጻር የምናገኘው የውጭ ምንዛሪ እየቀነሰ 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 በየጊዜው ደግሞ ከውጭ ሀገር የሚመጣው ምርት ወደ ሀገራችን የሚገባው ምርት እየጨመረ የሀገሪቱ የንግድ ሚዛን አሉታዊ ወይም ኔጋቲቭ እንዲሆን የሆነበት ሁኔታ ነው ያለው። ሶ ኢትዮጵያ በውጭ ምርት ላይ ራሷን የምትተማመን ከመሆን አልፎ ራሷ የውጭ ምርቶችን ይሄ ኢምፖርት ሰብስቲቱሽን የሚባለውን እዚህ እየተካች በራሷ ምርት የምትሄድበት ሁኔታ አይደለም እያለ ያለው። ሶ ይሄ አዲሱ የፖሊሲ ለውጥ ይሄንን ነው እያሳየ ያለው። ስለዚህ ይሄ ምናልባት በዚህ መልኩ እንሞክረው ከሚል አኳያ ነው። ሶ የንግዱ ማህበረሰብ የግሉ ዘርፍ አሁንም ቢሆን እንደዚህ አይነት የፖሊሲ ለውጥ አገር ይለወጣል ተብሎ አይደለም። ቢመጡም መጀመሪያ ለራሳቸው ጥቅም ነው፣ ከዛ በኋላ ነው የራሳቸውን ጥቅም ለማስጠበቅ በሚያደርጉት እንቅስቃሴ እግረ መንገዳቸውንም አገርን ሊረዱ የሚችሉበት ሁኔታ ይኖራል የሚል ነው። ያነሳነውን ጉዳይ አስመልክቶ የምጣኔ ሀብት ባለሙያዎች የሚስማሙበት አንድ ነጥብ አለ። ይኸውም የአንድ ሀገር ኢኮኖሚያዊ እድገት የሚመጣው በራሱ ዜጎች ላይ ምርታማነትን በማሳደግ ነው ይላል። በእርግጥ መመሪያው በአምራቾችና በአቅራቢዎች ዘርፍ ላይ የተወዳዳሪነት ባህል እንዲፈጠር ይረዳል። ሸማቹ ህብረተሰብ ደግሞ ምርትና አገልግሎቶችን በተመጣጣኝ ዋጋ እንዲያገኝ እድል ያገኛል። የንግዱ ህብረተሰብ አባላት ይህ አዲስ የፖሊሲ ለውጥ እንደ ደራሽ ውሃ በድንገት ገብቶ የሀገራችንን ንግድና አጠቃላይ የኢኮኖሚ እንቅስቃሴ በውጭ ኩባንያዎች ይቆጣጠሩታል ብሎ ስጋት ውስጥ መግባት የለባቸውም። እንዲያውም የውጭ ነጋዴዎች ሲመጡ ሀገር ውስጥ ያሉትም ደረጃቸው ከፍ ለማድረግና አብሮ ለመልማት እንዲሁም ለጋራ እድገት ምቹ ሁኔታ ይፈጠራል ማለት መሆኑን ይናገራሉ። ቴክኖሎጂን መጠቀምና የአሰራር ስርዓትን ለንግዱ ማህበረሰብ ብቻ ሳይሆን ለሸማቹም በአዲስ መልኩ የሚያስለምዱ ይሆናል። ነገር ግን የሀገራችን ነጋዴዎች የንግድና የኢንቨስትመንት ምህዳሩን ነፃና ምቹ ማድረግ ከመንግስት ይጠብቃሉ። ሜዳው ከተደላደለ የሀገራችን ነጋዴዎች ብቁ ተወዳዳሪ ሆነው በይቻላል መንፈስ ለመቆም የሚያዳግታቸው ነገር የለም ሲሉ ዳይሬክተሩ ይናገራሉ። ክቡራንና ክቡራት፣ እኛም የጅምላና የችርቻሮ ንግድ ለውጭ ባለሀብቶች መፈቀዱ ጥቅምና ጉዳቱ ተጠንቶ ጉዳቱን ለመቀነስና ጥቅሙ ያመዘነ እንዲሆን የግሉን ዘርፍ መደገፍና አቅም ማሳደግ የመሳሰሉ ስራዎች ከመንግስት ይጠበቃል እያል እንግዳችን በሚሰጡን ምክረ ሀሳብ የዛሬውን ዝግጅታችን እናበቃለን። ኢትዮጵያውያን ይህንን ለመስራት በተለያዩ የንግድ ዘርፎች አሳይተዋል። ለዚህ አቅም የሚያጣቸው አልነበረም፣ አሉ። በጣም የተሻለ እይታ፣ የተሻለ የንግድ ብቃት ያላቸው ግለሰቦችም ማህበረሰቦችም በሚገባ ያሳዩበት ሁኔታ አለ። ልክ ነው። ብዙዎቹ የአፍሪካ ሀገሮች በተለይ በውጭ ጥገኝነት ላይ የነበሩ በሚያሳዝን ሁኔታ ዛሬም ቢሆን ጉልህ የሆነ የኢኮኖሚ ተሳትፎ የሚያደርጉ አይደሉም። በሀገራችን ግን ያለው ሁኔታ ይሄ አይደለም፣ የሚመች አይደለም ለውጩም አይነት አሰራር። ነገር ግን ሁል ጊዜ በዚህ በተለመደው አገራዊ አይነት አሰራር ልንቀጥል ደግሞ አንችልም። መንግስት የተለያዩ ድጋፎች፣ ከለላዎች፣ ላብሎች አንዳንድ ጊዜ ደግሞ ከነጭራሹ የግሉም ዘርፍ እንዳይሰራ የሚያደረግበት ሁኔታ አለ እና ያለው አማራጭ ከመንግስት የምንጠብቀው ይሄ የመጫወቻ ሜዳውን ሁልጊዜ የተስተካከለ አድርጎ ከኛ የግሉ ዘርፍ ደግሞ የንግድ ምክር ቤት አባላቶች ደግሞ ያላቸውን አቅም እምቅ አቅም ጉልበታቸውን ትብለው የራሳቸውን መብት ሌላ አካል አይደለም የሚሰጣቸው፣ እነሱ ይመቸናል ይሄ ይደረግልን በሚሉት መንገድ ታግለው ሁኔታዎችን እንዲስተካከሉ ከማድረግ ውጭ የመንግስት ፖሊሲማ በየጊዜው እየተለዋወጠ የተለያዩ ችግሮች ተፈጥሯል። ሶ የግሉ ዘርፍ የንግዱ ምክር ቤት አባላትም
በተሰማሩበት የንግድ ዘርፍ ላይ የገጠማቸውን ችግር በጋራ ጮኸው በጋራ ለመቅረፍ የሚያደርጉትን ጥረት በጣም አጠናክረው ከመቀጠል በስተቀረ የአንዱ ጉዳት ለሌላው ጥቅም አይሆንም። የሌላው ጥቅም እንደዚህ አይነት ነገሮችን አስወግዶ በጋራ እንዴት አድርገን እኛ እንደ ኢትዮጵያዊ ዜጋ እንዴት አድርገን በመጀመሪያ የራሳችንን ጥቅም ቀጥሎ ደግሞ የሀገራችንን እንዴት አድርገን እናሳድጋለን፣ እንዴት አድርገን ከመንገዱ እንዳንወጣ ምን እርምጃ መውሰድ መቻል አለብን፣ በምን አይነት መልኩ በመንግስት ላይ የፖሊሲ ለውጥ እንዲያመጣ ተጽዕኖ እናደርጋለን በሚለው ላይ የግዴታ በጋራ መንቀሳቀስን ያሻል እንጂ እንደዚህ አይነት የፖሊሲ ለውጦች ሲመጡ መከላከል የምንችላቸው አይደለም የሚሆኑት።